ሰላም ነው ወክ እንዴ? እንዴት ነህ? ሰላም ነህ? ደህና ነህ? ሰላም ነህ? እግዚአብሔር ይመስገን። ደህና ነህ? እግዚአብሔር ይመስገን። አለናለን። ደህና ነህ? እኔ ያው ሰላም ነኝ። ያው የገፈራ ዝግጅቱን አንተ ባለህ መሰረት አቅርቤ ያው እየጠበቅሁ ነው። እንደውም እንኳን አሁን ትንሽ ሰዓት ወዳ ብለህብኝ እንዴት ቀረይ ሰው እያልሁ ያለውን ያው መሳሪያ አቃውንም ሆነ ያው ግባቱን የገፈራ ግባቱን አቅርቤ ስጠብቅህ ትንሽ ዳ አለብኝ። ግን ናው መምጣት በጣም ጥሩ ነው። እኔ ያው ምንም ደስተኛ ነኝ። እንኳን ደህና መጣህ። ፈሻዋክ እንዴ አሁን ለገፈራ የሚሆኑ ማቴሪያሎችን አዘጋጅተሃል? ይሄንን ለማዘጋጀት ያነሳሳና ለምን ከፍቶችስ እንደምሰጣቸው እስኪ ንገረኝ። እሺ እኔ አሁን በክረምት ወራት የተትረፈረፈ ምርት ስላለ ያን ለበጋ ቀለብ ይሆነኛል ብዬ ዛሬ ጋፈራ ልሰራ የቻልሁኝ። ዛሬ የተትረፈረፈ ምርት በርካታ ነገሮች ስላሉ እኔ ለበጋፈራ ቀይሬ ለበጋ ለወተት ላሞች ይሆነኛል ብዬ ነው አሁን ምሰራው። ያው ልክ ነህ። በክረምት ወራት የተትረፈረፈ መኖዎች አሉ። በመወጋ ወራት ደግሞ የመኖ ጥረት አለ። እሱንን በገፈራ መልክ አዘጋጅተን በበጋ ወራት ወይም በጥረት ወቅት ለወተት ላሞችና ለጥጆች ለመስጠት ነው። አሁን ያሉትን ግባቶችን ማየት እንችላለን። ያው ግባቶችን እኔ አንደኛ ያው የመስሪያ ገጀራው ይሄው ና እንደገና ይሄው መጋዝ አቅርብ ያለው እንደገና ምንጨት ያው መክተፊያው ይሄው እንደገና የጋፈራው ማሸጊያ ደግሞ ይሄው ማዳበሪያ ኮሽ አቅርብ ያለው እንግዲህ እና አርገን ያው ይሄ ለምንድን ነው የሚያገለግለው? መጋዙና ገጀራው ለሳሩ መከትከቻ ነው። ለቀረበው ግባት መከትከቻ ነው። ይሄኛውስ ሸራው ያው እንትኑ እንዳይቆሽሽ ያው ስንከቸክች የመከቸከቻውን የተከቸከቸውን ሳር መኖ እንደ ለእንትን እንዲቀመጥበት ብዬ እንዳይበላሽ። አዎ እንዳይበላሽ። የመሳሪያ አይነቶች እነዚህ ናቸው። እስቲ የግባት አይነቶችን አሁን እንያቸው። እሺ ይሄው አንደኛው ፋስፋኔ ነው። እንደገና ይሄ በዝሞዴ ነው። ኢስሞዴም ነው። አዎ ይሄ ደግሞ ሲናር ነው። ይሄ ሲናር ገብስ ነው። ይሄ እንደገና ሮዶስ ነው። እሺ ሮዶስ ነው። ያኛው የሲናር ሳር ነው። ሁለቱም ሳር አይነቶች ናቸው። ያ ኢስሞዴም ነው፣ የቅጠላ ቅጠል መኖ አይነት ነው። ያ ደግሞ ሳስፓንያ ነው። ትክክል ነህ። የዛፍ አይነት ነው። እና እነዚህ ምን ያህል ወቅት ሲሆን ነው መቼ ወቅት ላይ ነው የሚታጨዱት? ለመኖነት ለዚህ ለገፈራ የሚውሉ ሳር አሁን ማጨድ የሚታጨዱ እነዚህ እንትኖች ያው ራስ ማውጣት ሲጀምሩ ነው ላጨዳ የምናዘጋጃቸው። ይሄ ሮዶስና ይሄ ሲናር ማለት ነው። እንደገና ሌላው ማበብ ሲጀምር ነው ያው በዝሞዴውን እንትን የምንለው። እንደግን ፋስፋኔው ደግሞ ልምላሜው የሆነው ልምላሜውን እንትን ሳይጨርስ ነው አይደል ምናቀረም እናዘጋጀው። እሺ እንዴ የገለጥከው ትክክል ነው። እነዚህ ሳሮች ራስ ማውጣት ሲጀምሩ ነው መታጨድ ያለባቸው። ዲስሞዲየሙ አንድ አስረኛው ማበብ ሲጀምር ነው። ሳስፓንያው አንድ ሜትር ላይ እያለ ነው ቀረጣጥፈን እንትን ማለት። አሁን ወደ ስራው እስኪ እንግባ። እሺ በላሳይህ እንግዲህና ያው እንትን በለኝ። ይኸው የሳሩ እንትን መያም ይኸው እንትን አንጥፍ ያለው ኬንዳ። አሁን እንግዲህ ከዚህ ላይ ያው መቆራረጫ ይኸው እንግዲህ አቆራረጡን እንዴት እንደሚል በሴንቲሜትር እንዲሆን እንደሚቆረጥ። እሺ እንግዲህ አከታተፉን ላሳይህ። ያው በአንድ ሴንቲሜትር ነው መከተፍ ያለበት። ለምንድን ነው በአንድ ሴንቲሜትር ያደረግነው? በአንድ ሴንቲሜትር እንዲሆን ተደረገበት ምንድነው አጠቃጠቁ በጣም እንዲጠብቅ ነው ማለት ነው። ከአንድ ሴንቲሜትር ውጭ ከሆነ በጣም አጠቃጠቁ ላይጠብቅ ይችላል፣ ላይመቸው ይችላል ማለት ነው። እኔ በአንድ ሴንቲሜትር ነው ይሄው መከትፈው። እንግዲህ ደግሞ ይሄን ሲጨርስ ያን ደግሞ መዝሞዴው ሳር ታመጣልኛል እንት ማነው ጠል ታመጣልኛል። ያው ተደባልቆ ነው እንት ማለት ያለበት። እሺ ይሄው
አሁን ከቅጠላ ቅጠል እንትን የሚሰጥ አለ፣ ፕሮቲን የሚሰጥ ደግሞ ከቅጠላ ቅጠል እዚህ ከሳር አይነቶች ኃይል ሰጪ። አሁን ሁለቱም አንድ ላይ መቀላቀል አለባቸው። ቆንጆ ነው። አከታተፉም ያው በአንድ ሴንቲሜትር ነው። ቆንጆ ነው። አሁን ይዞታው እስኪ አምጣው ልገዝህ። እሺ አሁን እስቲ ሳስ ፓንያውን ደግሞ አምጣ። እሺ እይ እሺ አሁን የተለያዩ መኖዎችን ነው እየቀረጣጠፈን ያለን ከቅጠላቅጠል አይነቶች ከሳር አይነቶች ከእንትን አይነቶች እነዚህ እየቀረጣጠፍነ በአንድ ላይ ነው እየተዋዋዱ ነው። ብቻ አሁን አንደዚህ አይደለም፣ በየአይነቱ ይሄ ብቻ ነው። አዋክ እንዴ! እሺ በጣም ይቀረጣጠፉ። ባጭሩ በጣም ጥሩ ነው። ዘጣል ስጠይ ላግዝ እንግዲህ አሁን ያው ሶስቱን ዝርያ ነው አሁን ምንን ምንከትብ። ሲናር ምትባሊቱን ያችን ያዚ ሲናሪቱን ዝርያ እቺን ስንጨርስ ያችን ታመጣልኛል። እሺ ታቀብልኛል። ይሄ ሲናር ነው። እሺ እንዴ ስንጨርስ አይ ጥሩ ነው እየሰራ ይጣይ እኮ በጣም እንታ መሰለን። አንተ ኩፍያ አድርገሃል አለባቸው። አንተ ኩፍያ እናምጣልኝ። አይ በጣም አረ ለምን አንተ ስታደርግ እኔንስ አስመጣት ትለኝ። አይ በጣም አረ በጣም አይደለ የሞቀን ግንባር ሆኖ ግንባር ላይ ሆኖ ስላምን ይዘን ነው አለሰለኝ። አሁን ድቀቱ በቃ እንደዚህ ነው መሆን ያለበት። በጣም ጥሩ መኖ አሪፍ ነው። መኖ አሪፍ ነው። ቆንጆ ነው። ቆንጆ ነው እንግዲህ ብለነዋል። እንግዲህ ይኸው ክትከታው እየጨረስነ ነው። የመጠውለግ መጠኑ ያው ትንሽ ላይት ወጥ ጠልገግ ሲል ነው ያልሆነው መሰራት የሚገባው ተብሎ ያል። ከዚህ እንግዲህ የእርጥበት መጠኑ እዚህ ያለፈ ይሆን ደግሞ እንዴት ነው? አዎ ጥሩ ነው። አሁን ይሄ ከ60 እስከ 75 የእርጥበት መጠኑ መሆን አለበት። ከ65 በታች ከሆነ በደንብ ባይተከተክም ደረቅ ነው የሚሆነው። ከ75 በላይ ከሆነ ደግሞ እንትኑ ገፈራው በጣም ይበላሻል፣ በጣም ይሻግታል፣ ሻጋታ ነው የሚፈጥር። ያ ስለሆነ መጠነኛ ሆኖ ከ65 እስከ 75 እርጥበት መጠኑ መሆን አለበት። እኔ የተለያዩ የማቆያ ዘዴዎች አሉ። እኔ ግን ይህን ጋፈራ ለመጠ እንትን ማለት የመረጡ ቀረጢቱን ነው። እዚህ እንጠቅ ቅድሙንም ተገናኝቶ ነው የተከተከቸ። በደንብ አደባል፣ በደንብ አደባል። መቀን በቃ እንግዲህ እንክተተ ሴንቲሜትር ነው 20 እስከ 25 ሴንቲሜትር በደንብ እዚህ 20 እስከ 25 ሴንቲሜትር የሚሆነው
ያኛው ግራው በደንብ አድርግና ቼክ ተጣፎ ይቀርባል። በደንብ እየተከተለ በደንብ ይጥቅጥቅ። ይሄ አሁን አንደኛው ዙር ጨረስነን፣ ሁለተኛው ዙር ላይ አሁን ምን እንትላለን? ጨርሽ አሁን ትክክለኛው አተካተክ ጨምር። 20 ሴንቲሜትር አልሞላም። አሁንም ትንሽ ጨምርና አንድ ዜ ነው የሚተከተለው። ማለሽ አሁን ተክክ 20 ሴንቲሜትር ሞልተው ተክክ። ማለሽ በትክክል በየደረጃው መጠቅጠቅ አለበት። የሳንቲሜትሩ በደንብ አድርጎ መጠቅጠቅ አለበት። በደንብ ጠቅጥቆ በደንብ በደንብ እሺ፣ አየሩ መውጣት አለበት። ነቀው ይጠቅጠቅ ይጠቅጠቅ ትጃለ። እሺ፣ አሁንም በተመሳሳይ ሶስተኛ ዙር በየ20 ሴንቲሜትሩ እንጀምራለን። አሁን 20 ሴንቲሜትር ነው እንጀምርና ታክቲክ። አሁን ሶስተኛ ዙር ነው። ያው 1 2 3 3 ዙር መሆኑን ያው በ20 ሴንቲሜትር 3 ዙር በደንብ አድርገን መጠቅጠቅ መቻል አለበት። አንድ ሁለት ዙር ቆውን ያስጨምር ይችላል። ያስጨምራል። ጠብቀው በደንብ አየሩ መውጣት አለበት። ይህ በደንብ መገናኘት አለበት። አሁን አራተኛ ዙር እንጨምራለን። በደንብ መጠቅጠቅ መቻል አለበት። እሺ፣ አሁን አየው ቅለቱ በጣም ቆንጆ ነው። ያው በበጋ ጊዜ ለመኖ ለማዘጋጀት በጣም በጣም እነዚህ የተተረፈረፉ ምርቶችን እንትን መን አይነቶችን በዚህ መልኩ ለበጋ በደንብ አድርገን ማዘጋጀት እንችላለን። በጣም አስደሳች ስራ ነው። ባክ አሁን አራተኛ ዙራችን በቃ አራት ዙር ማለት ነው። አምስተኛ መስሎኝ አራት ነው ነው እዚህ ጋር መለካት እንችላለን። ወለን እዚህ በለካው አምስት ነው መሰለኝ ያልከኝ፣ አራት ነው። አሁን በዚህ መለካት እንችላለን፣ መቆጠር እንችላለን። እዚህ በለካው አምስት የሆነ መስሎኝ። ሁለት ሶስት አራት አራት ነው። ባ ባ ሴንቲሜትር ስለተባለ አምስት መስሎኝ ነበር። አሁን ላይ ይሄ በደንብ ሆኖ መሙላትና መታሰር መቻል አለበት። አየሩ በደንብ መውጣት አለበት። አሁን እንግዲህ ይሄን ነገር ጨርሰናል። አሁን እንግዲህ ወዲያ ምንድን ነው የምታደርገው? እንግዲህ ያው ማሰር ብቻ ነው። ያው ጅሩ ናዋን እንዲያደርግ ነው ብለን ያው እንሰራው ጠበቅ አድርገና የተረፈውም ደግሞ እንግዲህ እንደዚህ እያረኩ እያቀረሁኝ ያው እያዘጋጀሁ መተቀየሩ መውጣት አለበት በደንብ አርክ። መንበሱ ደግሞ አንተ በደንብ ያው እንግዲህ አሁን ማሰራለሁ። እሺ፣ ወይ ጀሚ ሂን ክራውን ይጆአለው እንግዲህ። እሺ፣ አየር ለማስወጣት ነው። እንዴት እንዴት ተደም መጥበቅ አለበት። እሺ፣ ልቀቃት። እቺን እቺን ልቀቃት። ምን ልቀቀው? እጅ አንተ እሱ ታዘራለህ። በታች ነው፣ በታች በታች በደንብ መጥበቅ አለበት። ሌላው ነው በቃ ዋናው ውሉ ነው። እሺ ነው ሁላ አርጋት
ሻወሪንን እንግዲህ የተከተግረን አሰርደን አሁን እንዴት ማለት ላይ ነው የምታስቀምጠው? እንዴት ማለት ቦታ ላይ ነው የምታስቀምጠው? እኔ እንግዲህ ይህን ማስቀምጥበት ካልጋ ነው። ምናልባት እርጥበትም ከማያገኘው ሌላ የፀሐይ ልበትም እንዳያገኘው እኔ ደህና ጠራ ካለ ካልጋ ሰቅዬ ነው የማኖረው። ቆጥ ላይ? አዎ። ጥሩ ነው። የሰቅዬ ነው ሞቀት ከሌለው ላይ? ምን? አዎ። ምንድነው አሁን እርጥበት ካለው ቦታ እና ወይም ግመት ካለው ቦታ እንትን ቢል ምናልባት ትንሽ ለውጥ ሊያመጣሽ ካልሆነ ስፍራ ቢሆን ማለት ነው። እና እኔ ግን ያው ከቆጥ ነው ሰቅዬ ነው። አሁን ልክ ነህ። ቆጥ ላይ ብታስቀምጥበትን ነገር ነግረኛል። ሙቀት እንዳያገኘው እርጥበት እንዳያገኘው ነው፣ እንዳይበላሽ ነው፣ እንትን እንዳያሻጋ ነው። ግን አሁን ምን ያህል ጊዜ ከቆየ በኋላ ነው ለከብቶች መኖነት መታወጣው? እኔ ከዚህ ቀደም ያው መጠቀም ከአራት እስከ ስድስት ሳምንት ባለው ነው መጠቀምበት የቆየው። አሁን ግን ያው ተረፈ ምርት ዛሬ ለከብቶች ማቀርበው ስላለኝ ለበጋ ነው እኔ አሁን ይህን አቆይቼ ለበጋ ምግብነት ለማቅረብ ነው። ዋክንዴ እንግዲህ ያለውን ልምድህን አካፍለናል። በጣም ነው የምናመሰግነው። በርታ። ያው ባለሙያ እንትን ብሎኝ እዚህ ቀደም ያው ስተገብረው ነው የቆየሁኝ። አሁንም እኔም ይህን እንትን በማለቱ አመሰግናለሁ። እኔም ምስጋናችን ለአንተም ለእኔም ተቀባብለን ወደፊቱ መበረታታበትንና ሌላም ያሉትን አርሶ አደሮች እኔም ቀሳቅሼና አንቀሳቅሼ እንደ እኔ እንደዚሁ ይህን ሙያ ልምዱ እንዲወስዱ አደርጋለሁ። እንግዲህ ካልሁ ቦታ ወስጄ ላኑራት አግዘኝና ሸክመኝ ያውጃለሁ። በጣም አመሰግናለሁ። We'll be right back.